አርእስተ ዜና። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ኒውዮርክ ሲገቡ ደማቅ አቀባበል ተደረገላቸው። ሰላም ጤና ይስጥልን የተወዳችሁ ተመልካቾቻችን እንደምን አላችሁ? ከኢቲአርቲ ሚዲያ የለቱን ዜናዎች ወደ እናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ፣ አብራችሁን ቆዩ። መጋቤ ስርዓት ቀሲስ ጌታቸው የኒውዮርክ ሀገረ ስብከት መንበረ ጵጵስና ልዩ ጸሐፊ ብፁዕ አባታችንን ያንገላቱ አካላት ሊጠየቁ እንደሚገባ በፌስቡክ ገጻቸው አሳወቁ። ዝርዝር አለ። መጋቤ ስርዓት ቀሲስ ጌታቸው በኒውዮርክና አካባቢው ሀገረ ስብከት መንበረ ጵጵስና ልዩ ጸሐፊ ስለ አቡነ ጴጥሮስ እንግልት እንዲህ ሲሉ ተናገሩ። ብፁዕነታቸው የጥምቀት በዓልን ለማክበር ወደ ሀገረ አሜሪካ ሀገረ ስብከታቸው ሐዋርያዊ ጉዞ ለማድረግ የተነሱት ከሶስት ሳምንታት በፊት እንደነበረ ገልጸው እግረ መንገዳቸውንም ብዙ የደከሙበትንና ስለ እርቅ፣ ስለ ሰላምና ስለ ፍቅር የሚሰበከውን የአቤል ደም የተሰኘ መጽሐፋቸውን 500 ፍሬ ይዘው ለመሄድ ከሲኖዶስ አስፈቅደው ከቤተ ክህነት ደብዳቤ ካጻፉ በኋላ ለሐሙስ ጉዞ ረቡዕ ዕለት ወደ ኢትዮጵያ አየር መንገድ ጉምሩክ ሄደው ደብዳቤውንና መጽሐፉን እንዲሁም ለካርጎ አገልግሎት የተጠየቁትን 103,000 ብር ከፍለው ተመመለሳቸውን ገልጸዋል። በማግስቱም ሐሙስ የበረራ ሰዓታቸው ተቃርቦ ወደ ዕቃ ፍተሻው ጋር ሲደርሱ ላፕቶቻቸውንና ስልካቸውን በኤርፖርት የጸጥታ አካላት እንደተቀሙም ገልጸዋል። ከቆይታ በኋላ ስልካቸውን በውስጡ ያለውን መረጃ ሁሉ አጥፍተው ባዶ አድርገው እንደመለሱላቸውም ገልጸዋል። ላፕቶቻቸውን ሲጠይቁ ጭነነዋል በማለት ከዚያ እንደሄዱ ካሰናበቷቸው በኋላ እዛ ሲደርስ ግን ምንም አይነት ዕቃ እንዳልደረሳቸውን የገለጹት ለምን ብለን ስንጠይቅ ከዚያ አልተጫነም የሚል ምላሽም እንደሰጧቸውና መጽሐፎቻቸውንም ብንጠብቅ ማግኘት አልቻልንም፣ በካርጎ በኩል ተረከቡን ተባለ። ከዚያም ስንጠይቅ ከአዲስ አበባ እንዳልተጫነ የካርጎ ኃላፊው መናገሩን ነው የገለጹት። ከጆን ኤፍ ኬኔዲ ኤርፖርት ተነስተው በኢትዮጵያ አየር መንገድ ወደ አዲስ አበባ የሚጓዙበት ቀድሞ የተመዘገበው በረራቸውን ለማረጋገጥ ወደ አየር መንገዱ ሲደውሉ ስማቸው ከበረራው ላይ ተሰርዟል፣ በእኛ አየር መንገድ በረራ የለዎትም የሚል ምላሽ ከመንግስት የበላይ አካል መመሪያ እንደተሰጣቸውን ገልጸዋል። የኒውዮርክ ሀገረ ስብከትም የብፁዕነታቸውን ሀሳብ እንደጠየቀ የገለጹ ሲሆን መሄድ እንደሚፈልጉ ከተረዱ በኋላ ወዲያውኑ በአንድ በጎ አድራጊ የቤተ ክርስቲያን ተቆርቋሪ አማካኝነት ከሀገረ ስብከቱ ወጪ አይውጣም ብሎ በውድ ዋጋ ትኬት ተቆርጦላቸው በኤሚሬትስ አየር መንገድ እንዲሄዱ ተደረገ። ሰኞ በኢትዮጵያ ሰዓት አቆጣጠር 6:45 ገደማ ላይ አዲስ አበባ ሲደርሱ ወደ ኢትዮጵያ አይገቡም፣ በመጡበት ይመለሱ የሚል ነገር ተሰጥቷቸዋል ሲሉ በፌስቡክ ገጻቸው አስነብበዋል። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ኒውዮርክ ሲገቡ ደማቅ አቀባበል ተደርጎላቸዋል። ሳራ ወንዶሰን ዝርዝር አላት። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ወደ መንበረ ጵጵስናቸው ኒውዮርክ ገብተዋል። ብፁዕነታቸው ኒውዮርክ ጆን ኤፍ ኬኔዲ አውሮፕላን ማረፊያ ሲደርሱ ካህናት አባቶችና በርካታ ምዕመናን ተገኝተው አቀባበልም አድርገውላቸዋል። ብፁዕነታቸው ከትላንት በስቲያ በአሜሪካ የነበራቸውን ሐዋርያዊ አገልግሎት ጨርሰው ኢትዮጵያ ቦሌ አየር ማረፊያ ሲደርሱ እንዳይገቡ መከልከላቸው ይታወሳል ሲል ተዋሕዶ ሚዲያ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዓመታዊ የስልጠናና የውይይት መርሃ ግብሩን እያካሄደ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ወንጌልና ሐዋርያዊ ተልእኮ መምሪያ በየዓመቱ የሚያካሂደውንና ወቅታዊና ዘላቂ የቤተ ክርስቲያናችን ጉዳይ ላይ በየዓመቱ የሚያደርገውን የሁለት ቀን የስልጠናና የውይይት መርሃ ግብር ዛሬ ጥር 30/2016 ዓ.ም. ጀምሯል። ለክርስቶስ ወንጌል እንደሚገባ ኑሩ የሚለውን የቅዱስ ጳውሎስን መልእክት የጉባኤው መሪ ቃል ያደረገው መምሪያ ስብከተ ወንጌል የቤተ ክርስቲያናችንን ዋና ተልእኮ ከመሆኑ አንጻር ከፍተኛ ትኩረት ተሰጥቶት ዘመኑን የዋጀ የስብከተ ወንጌል ተደራሽነት ማረጋገጥ፣ የቅድስት ቤተ ክርስቲያንን መዋቅራዊ ትስስርን ማጠናከርና የአገልጋዮችና አእምሯዊ የመንፈሳዊ ክህሎት ላይ አበክሮ ለመስራት እየተንቀሳቀሰ መሆኑን የመምሪያው ኃላፊ መምህር ቆሞስ አባ ቃለ ጽድቅ ሙሉጌታ ዶክተር ገልጸዋል። መርሃ ግብሩ በጸሎት የከፈቱት አባታዊ መልእክታቸውን ያስተላለፉት የመምሪያው የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስ ከሁሉም በፊት የምንሰብከውን የወንጌል እውነትን እንኑረው፣ ከዚያ በኋላ ሁሉም ይከናወንልናል፣ ችግር እየገጠመን ያለው የምንሰብከውን ባለመኖራችን ነው ሲሉ መልእክታቸውን በማስተላለፍ ውይይቱ ተግባር ተኮር እንዲሆን አባታዊ መመሪያም ሰጥተዋል። በዛሬው መርሃ ግብር ላይ እቅበተ እምነትንና በአገልግሎት ላይ የሚፈጠሩ ተግዳሮቶቹ እንዴት ማለፍ ይገባል በሚል ርዕሰ ጉዳይ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል። የዕለቱ መርሃ ግብር በጸሎት እንዲከፍቱና አባታዊ መልእክት እንዲያስተላልፉ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እቅድ ይዘው የነበረ ቢሆንም በወቅታዊ ጉዳይ የመርሃ ግብር መደራረብ ምክንያት ሳይገኙ ቢቀሩም አባታዊ መልእክታቸውን በብፁዓን አበው ሊቃነ ጳጳሳት በኩልም አስተላልፈዋል። የብፁዕ ጠቅላይ ስራ አስኪያጁ አባታዊ መልእክት በክቡር ምክትል ስራ አስኪያጁ በኩል ተላልፏል።
በመራጉራይ ብፁዕ አቡነ ማርቆስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስብከተ ወንጌል ሐዋርያዊ ተልእኮ መምሪያና የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ መቃርዮስ የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊና መተከል ሀገረ ስብከት ሊቀ ጳጳስ፣ ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የዋና ክፍል ኃላፊዎች፣ የክፍለ ከተማ ቤተ ክህነት የስብከተ ወንጌል ክፍል ኃላፊዎች፣ የአዲስ አበባ ሀገረ ስብከት አድባራትና የገዳማት የስብከተ ወንጌል ኃላፊዎች ተገኝተዋል። የመርሃ ግብሩ አስፈላጊ ወጪዎቹ በኢትዮጵያ መጽሐፍ ቅዱስ ማህበርና በአሃዱ ባንክ አክሲዮን ማህበር መሸፈኑን በመምሪያው ተገልጿል ሲል ኤኦቲሲ ዘግቧል። ጥር 30 በዚህ ዕለት ቅድስት ኦርኔ በዓለ እረፍቷ ነው። ተጨማሪ ያለን የካቲት 30 በዚህ ቀን ስሙ መርቀያኖስ የሚባል ለጣዖት የሚሰግድ የሮም ንጉስ ልጅ የከበረች ኦርኔ በሰማዕትነት አረፈች። የዚህም ቅድስት እናቷ ክርስቲያናዊት እናት አባቷም እልፍኝ ሰርቶላት በወርቅና በክብር ልብሶች ካጌጡ 12 ደናግል ጋር ወደዚህ ያስገባት ከልጁ ጋር ይሰግድላቸው ዘንድ 17 ጣዖታትን አወጣላቸው። በላዩም በሩን ዘጋ። በዚያም 7 ዓመት ከ6 ወር ኖራለች። ባንዲትም ዕለት አይኖቿን ወደ ምስራቅ ቀና ባደረገች ጊዜ ርግብን አየች። በአፏም የዘይት ቅጠል ይዛ ነበር። ከማይዷም ላይ ጥላው ወጣች። ዳግመኛም ወደ ምዕራብ ስትመለከት ቁራ መጣ። በአፉም ከይሴ ይዞ ነበር። ከማይዱም ላይ ጥሎት ወጣ። አደነቀችም። በዚያም ጊዜ አባቷ የሰጣት መምህሯ መጣ። ያንንም ራእይ አወራችለት። እርሱም ሲተረጉምላት ርግብ የጥበብ ነገር ነው፣ የዘይቱም ቅርንጫፍ በጥምቀት የሚገኝ ክቡር ነው፣ ቁራም ንጉስ ነው አላት። ከይሴውም መከራ ነው፣ አንቺም በርቺ ጠንክሪ፣ በክርስቶስም መከራ ትቀበይ ዘንድ አለሽና የህይወት አክሊልንም ትቀበያለሽ አላት። ከዚህ በኋላ ባደገች ጊዜ አባቷና እናቷ ወደ እርሷ መጥተው ስለ ጋብቻ ተናገሯት። የከበረች ኦርኔም እስከ 7 ቀን ታገሱኝ አለቻቸው። ከዚህም በኋላ እርሱ የመረጠውን መንገድ ይመራት ዘንድ ወደ እግዚአብሔር ጸለየች። የእግዚአብሔርም መልአክ መጥቶ በርቺ፣ ኃይልንም ልበሺ፣ ሐዋርያው ጢሞቴዎስንም ወደ አንቺ መጥቶ የወንጌልን ትእዛዝ ያስተምርሻል አላት። ወዲያውኑ ጢሞቴዎስ መጥቶ የቤቷን ግድግዳ ሰንጥቆ ወደ እርሷ ገባ። ሁሉንም አስተማራት። ከበታቹም ውሃ ፈለቀ። በውሃውም ላይ ጸለየና በአብ በወልድ በመንፈስ ቅዱስም አጠመቃትና ከእርሷ ዘንድ ሄደ። በዚያን ጊዜ ቅድስት ኦርኔ ተነስታ የአባቷን ጣዖቶች ሰበረች። አባትና እናቷን በመጡ ጊዜ እንደ ቀድሞው ስለ ጋብቻ ተናገሯት። እርሷም እኔ ስለ ሰማያዊ ሙሽራ ኢየሱስ ክርስቶስ ተጠርቻለሁ፣ በስሙም ተጠምቄያለሁ አለቻቸው። ንጉሱ አባቷም የልጁን ነገር በሰማ ጊዜ ታላቅ ቁጣን ተመላ። ከአዳራሹም እየጎተተ አወረዳት። እናቷም እያለቀሰች በራሷ ላይ አመድ እየነሰነሰች ትከተላት ነበር። በሰንሰለት ታስረው የሚቀለቡ 4 ፈረሶችን አምጥተው ከጅራታቸው ላይ ቅድስት ኦርኔን በራሷ ጠጉር አስረው እንዲጎትቷት ንጉስ አባቷ አዘዘ። አንዱ ፈረስም ሰንሰለቱን በጥሶ ሲያመልጥ የንጉሱን ቀኝ እጅ ቆረጠውና ወዲያውኑ ወድቆ ሞተ። የከበረች ኦርኔም ተነስታ ጸሎት እያደረገችና ንጉስ አባቷን ከሞት አስነሳችው። የተቆረጠ እጁም እንደ ቀድሞ መለሰችለት። ህዝቡም ይህን ድንቅ ስራ አይተው ከንጉሱ አባቷ ጋር በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። በእጆቿም 30,000 ያህል ሰዎች ተጠመቁ። ንጉስ ዳኪዮስንም ሰምቶ ወደዚያች አገር ገባ። የከበረች ኦርኔም ይዞ በራሷ ጠጉር ይሰቅሏት ዘንድ አዘዘ። በመጨመሯትም ጊዜ ሁሉም በእግዚአብሔር ኃይል ሞቱ። ደግሞም በመጋዝ እንዲሰነጥቋት አዘዘ። መጋዙም ተሰበረ፣ ንጉሱም ሞተ። የዳኪዮስንም ልጅ ሰምቶ መጣያችንም አገር ከበባት። ቅድስት ኦርኒም ይዞ የተሳሉ መርፌዎችንም በእጆቿና በእግሮቿ እንዲሰገሰጉ በጀርባዋም ላይ አሸዋ የተመላ ዳውላ አድርገው ከአራቱ ፈረሶች ላይም አስረው ስጋዋን ተበጣጥሶ እስኪጠፋ ድረስ እንዲያሰቃዩዋት አዘዘ። በዚህም አልቻሏትም። ያንንም ከሃዲ የእግዚአብሔር መልአክ ኦርኒም ጦር ወቅቶ ገደለው። የከበረች ኦርኒም ሃይማኖትን እያስተማረች በሽተኞችን እየፈወሰች ሙታንን እያስነሳች ተጠመቀች። አራተኛ ንጉስም መጣ። የቅድስት ኦርኒንም ዜና ሰምቶ ወደ እርሱ አስቀረባትና ለአማልክት ትሰዋ ዘንድ አስገደዳት። እንቢ ባለች ጊዜ ከእሳት ውስጥ እንዲጨምሯት አዘዘ። ከእሳቱም ውስጥ በደህና ወጥታ የረከሱ አማልክቶችን ዘለፈች። ንጉሱም ይህንን ድንቅ ስራ አይቶ በክብር ባለቤት በኢየሱስ ክርስቶስ አመነ። አምስተኛውም የፋርስ ንጉስ መጣ። የከበረች ኦርኒንም ይዞ በእጁ በያዘው ጦር ወጋትና ሞተች። ከእግዚአብሔር የታዘዘ መልአክም መጥቶ ከሞት አስነሳት። በክብር ባለቤትም በኢየሱስ ክርስቶስ እያስተማረች ወደ ከተማው ውስጥ ገባች። ከጥቂት ቀኖች በኋላ ተድላ ደስታ ወዳለበት ወደ ገነት ተነጥቃ ወጣች። ለእግዚአብሔር ምስጋና ይሁን፣ እኛንም በእናታችን በቅድስት ኦርኔ ጸሎትና ልመና ይቅር ይበለን ለዘላለሙ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን ያደመጣችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን በፌስቡክ፣ በዋትሳፕ፣ በኢንስታግራምና በቲክቶክ ያገኙናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።